ውድ የቻናላችን ተከታታዮች እንደምን አላችሁ? ዛሬ እንግዲህ ለእናንተ ይዤላችሁ የቀረብኩት ነገር ምንድን ነው? ለምንድን ነው የስልካችን ባትሪ ቶሎ ቶሎ የሚጨርሰው? ችግሩ ምኑ ላይ ነው? እንዲሁም መፍትሄው ምኑ ላይ ነው የሚለውን ነገር ነው እንግዲህ ለእናንተ ላሳያችሁ የፈለግኩት። እንግዲህ ከችግሩ ስነሳ አንደኛው ችግር የስልካችን ብራይትነስ ሀይ መሆን ነው። ይህ የስልካችን ብራይትነስ እንግዲህ ሀይ ከሆነ የስልካችን ባትሪ የመጨረስ አቅሙ ከፍተኛ ነው ማለት ነው። እዚጋ እንደምታዩት የኔ የብራይትነስ የኔ ኦልሞስት አውቶ ስለሆነ ዝቅተኛ ነው ማለት ነው። ስለዚህ አሁን የስልካችን ብራይትነስ ሀይ በሚሆንበት ጊዜ የስክሪናችን እንደዚህ በጣም ብራይትነሱ ሀይ ሲሆን ባትሪያችን የመጨረስ እንትን አለው። የባትሪ መጨረስ ብቻ አይደለም፣ ብራይትነሳችን በጣም ከፍተኛ ሲሆን ለአይናችን ራሱ ጉዳት ሊያመጣ ይችላል ማለት ነው። ስለዚህ የብራይትነሳችንን አውቶ ማድረግ አለብን ማለት ነው። እዚህ ጋር አውቶ ኦን ሆኗል፣ ኦን ኦፍ በተን አለው። አውቶ ብራይትነስን ኦን እናደርጋለን ማለት ነው። አውቶ ብራይትነስ ምንድን ነው ያደርገው? እንዳያለንበት ብርሃን መጠን ራሱ ስልኩ አጀስት ወይም ኮንትሮል ያደርገዋል ማለት ነው። የስልኩን ብራይትነስ ራሱ ነው አውቶ ስናደርገው ማኔጅ የሚያደርገው ማለት ነው። ስለዚህ በጣም ፀሐይሊ ስንሆን ስልካችን ብራይትነስ በተወሰነ መልኩ ደብዘዝ ብሎ እናየው እንችላለን። ጨለማ ላይ ስንሆን እንደዚህ ኦልሞስት ራሱ ነው እንግዲህ ይህንን ብራይትነስ ዲቴክት እያደረገ የቆምንበትን ቦታ አጀስት የሚያደርገው ማለት ነው። ሌላኛው ምንድን ነው? የስልካችን ታይም አውት ነው ስክሪኑ ኦን ኦፍ የሚሆንበት። ስልካችን አስቀምጠ ነው ትተነው ስንጠቀም ቆይተን ኦፍ የሚሆንበት ታይም አለ፣ ስክሪን ታይም አውት የሚባል ነው። ያ ታይም አውት ሀይ ሆነ ማለት ስልካችን አስቀምጠን እንኳን ለብዙ ጊዜ ረዥም ሰዓት ስልካችን እንደበራ ነው ማለት ነው። ስለዚህ ያ አንደኛው የስልካችን ባትሪ ቶሎ ለማለቅ ምክንያት ነው ማለት ነው። ስለዚህ እሱ ምንድን ነው የምናደርገው? ሲቲንጋችን ላይ በመሄድ ዲስፕላይ ላይ እንሄዳለን። ዲስፕላይ ላይ ወደ ታች ስንሄድ ስክሪን ታይም አውት የሚል ሲቲንግ አለ ማለት ነው። ስክሪን ታይም አውታችን የዚህን ሚኒትን መቀነስ ነው፣ 30 ሰከንድ ማድረግ ነው። ወደ 30 ሰከንድ እና እዛም በታች ብናደርገው ቶሎ ቶሎ ኦፍ እየሆነ ባትሪያችንን ሴቭ ማድረግ ይችላል ማለት ነው። እዚህ ጋ እኔ 5 ሚኒት ያደረግኩት ያው እዚህ ጋ ሪከርድ ሳደርግ እየጠፋ እያስቸገረኝ ስለሆነ ነው። ስለዚህ እናንተ በ30 ሰከንድ ወይም በ15 ሰከንድ ብታደረጉት 30 ሰከንድ ኢናፍ በቂ ነው። 30 ሰከንድ ብታደረጉት መቀነስ ትችላላችሁ ማለት ነው። ሌላኛው ዋይፋይ ነው። ዋይፋይ እንግዲህ አንደኛውና ትልቁ በጣም የስልካችን ባትሪ የሚጨርሰው ነገር ዋይፋይ ነው። ይህ ዋይፋይ ኮኔክትድ ስንሆን ሁሉ አፕሊኬሽኖቻችን ናቸው ራን የሚያደርጉት። ሁሉም እያንዳንዱ አፕሊኬሽኖች ራን ማድረግ ይጀምራሉ ማለት ነው። ኖቲፊኬሽን ደርሰናል በጣም ብዛት፣ ከዩቲዩብ፣ ከፌስቡክ፣ ከትዊተር፣ ኢንስታግራም፣ ከሁሉም አፕሊኬሽኖች ነው እንግዲህ ኖቲፊኬሽን የሚደርሰው። ሁሉም ራን ያደርጋል። እነዚህ ራን በሚያደርጉ ሰዓት ባትሪያችን በጣም ነው ቶሎ የማለቅ እድል ያለው ማለት ነው። ስለዚህ ዋይፋይ አለመጠቀም አይቻልም፣ እንጠቀማለን። ግን የማንጠቀምባቸው ታይሞች አሉ። አሁን አብዛኞቻችን ዋይፋይ ስላለ ብቻ ስልካችን ኮኔክትድ እንደሆነ ዝም ብለን ነው ትተነው የምንሄደው። ስለዚህ በማንጠቀም ሰዓት ዋይፋችን ዲስኮኔክት ማድረግ አለብን፣ ይህንን ባትሪ ላይፋችን ለማስረዘም ማለት ነው። ስለዚህ ዋይፋይ አንዱ ነው፣ እሱን ማድረግ ነው። ሌላኛው ነገር ባክግራውንድ አፕ ናቸው። ባክግራውንድ አፖቹ ራን በሚያደርጉበት ጊዜ እንግዲህ ባክግራውንድ አፖች ራን ሲያደርጉ ሁሉም ባክግራውንድ አፖቻችን ራን በሚያደርጉ ሰዓት እኛ ሳናቅ ባክግራውንድ ነው እንግዲህ ራን የሚያደርጉት ማለት ነው እነዚህ አፖች። ስለዚህ እነዚህ እኛ ሳና የባትሪዎቻችን እድሜ በጣም ያሳንሱታል ወይም ያሳጥሩታል ማለት ነው። ስለዚህ እኛ እነሱን ባክግራውንድ አፖችን ሪስትሪክት ማድረግ አለብን። እንዴት ነው ሪስትሪክት የምናደርገው? ሲቲንግ ላይ እንሄዳለን። ዜን ባክግራውንድ አፕ ወይም አፕ ፐርሚሽን ሞኒተር የሚላለ እነዚህን ራን የሚያደርጉትን አፕ እንከፍታለን። እነዚህ ሙሉ እንግዲህ ባክግራውንድ ላይ ራን እንዳያደርጉ እዚህ ጋር ኦፍ ተደርገዋል ማለት ነው። ስለዚህ እነዚህ
አፖች በሙሉ ብሎክት ይደረጋሉ። እኔ ካልከፈትኳቸው ባክግራውንድ ላይ ራሊ ያደርጉ አይችሉም እነዚህ አፖች ማለት ነው። ስለዚህ በዚህ መልኩ ይህን ኦን ኦፍ በተን አለው። ኦን ኦፍ ማድረግ እንችላለን፣ ኮምፕሊት ሉሉንም ኦፍ ማድረግ እንችላለን፣ ወይም ኦን አድርገን የተወሰኑትን አንደኛው ብቻ ራንድ ያደርግ ከፈለግ ደግሞ እነዚሁስ መርጠን የፈለግነውን ራንድ ያደርግ ኦን ኦፍ የሚል የራሱ በተን ስላለ እንጠቀማለን ማለት ነው። ግን ሞር ሴቭ እንዲያደርግ ፐርሚሽኖችን ኦፍ አረጋለሁ ማለት ነው። እኔ ስፈልግ ብቻ ራን አረጋለሁ፣ ስፈልግ ክሎዝ አረጋቸዋለሁ። ያኔ ራን ማድረግ ያቆማሉ ማለት ነው። ሌላኛው ነገር ጂፒኤስ ነው። ጂፒኤስ እንግዲህ ሎኬሽናችንን በምናበራ ሰዓት እያንዳንዱ አፕ የኛን ሎኬሽን ትራክ ማድረግ ይችላሉ ማለት ነው። በዚህ ላይ ትራክ በሚያደርጉበት ሰዓት የባትሪያችን አሁንም እድሜ ያሳጥራሉ ማለት ነው። እኛ ሳናቅ እነሱ ራን እያደረጉ ነው፣ ውስጥ ለውስጥ ፕሮሰስ እያደረጉ ነው ማለት ነው። ስለዚህ አንደኛው የባትሪያችን እንዲያልቅ የሚያደርጉት አንደኛው ነገር የሎኬሽናችን መብራት፣ እንደዚሁም የብሉቱዝ ዲቫይሳችን ኦን መሆን፣ እነዚህ ሴቲንጎችን ማስተካከል ነው ማለት ነው። ስለዚህ እነዚህም በሙሉ ኦፍ እናደርጋለን ማለት ነው። ሌላውና አንደኛው ነገር ደግሞ ዋልፔፐር ነው የምንጠቀማቸው። ዋልፔፐሮች አሁን ዋልፔፐሮቻችን በጣም የሚያምሩ ዋልፔፐሮች እንጠቀም እንችላለን። በጂአይኤፍ የሆኑ የሚያምሩ ቪዥዋላይዜሽን ናቸው። በጣም የሚያምር ኳሊቲ የሆኑ ነገሮች እንጠቀም እንችላለን። እነዛ ነገሮች በጣም ሊያምሩ ይችላሉ ስናያቸው፣ ግን የስልካችን ባትሪ ይጨርሳሉ። ለእነዚህ ደግሞ ሪኮመንድ የሚደረገው ወደ ብላክ የተጠጋ ብላክ ዋልፔፐር ቢሆን አሪፍ ነው። ወደ ብላክ የተጠጋን ዋልፔፐሮች ብንጠቀም ሴቭ ያደርጉልናል ማለት ነው። ሌላኛው ነገር አፖችን እንትን ማድረግ ነው፣ አፕዴት ማድረግ አፕዴት መሆን አለባቸው። ለምሳሌ አብዛኛውን ስልኮች በየጊዜው አፕዴት ይደረጋሉ እና ሜይ ቢ የነዛ አፕዴት ሲደረጉ ፊክስ የሚደረገው ይሄ ባትሪ ዩሴጃቸው ወይም አጠቃቀማቸው የነዛ አፖች ሀይ ሊሆን ይችላል። ስለዚህ እነዛን አፖች ሁሌም አፕዴት በአረግንበት ጊዜ የዚህን የባትሪ ዩሴጃቸውን መጠን ልንቀንስ እንችላለን። በዚህ መልኩ እናደርጋለን ማለት ነው። ሌላው ነገር በዋናነት የስልካችን ባትሪ የሚያልቀው እንግዲህ እነዚህ ኮሚኒኬሽን አፖች ናቸው። ላይክ ትዊተር፣ ፌስቡክ፣ ኢንስታግራም፣ ዩቲዩብ ምናምን አፖችን በመጠቀም ስለምንጠቀም እነዚህ ላይቭ ስትሪም አፖች ስለሆኑ እነዚህ ቪዲዮን ከኦንላይን ምናምን የምናይባቸው አፖች ስለሆኑ የስልካችን ባትሪ በኃይለኛው የሚጠቀሙት አፖች እነዚህ ናቸው። እነዚህንም እንዲሁ አለመጠቀሙ አይቻልም፣ ግን መቀነስ። አሁን ምሳሌ እኔ ፌስቡክ ስጠቀም ከቆየው ፌስቡኩን ዘግቼኑ መውጣት ያለብኝ ሳበቃ። እኛ ግን ኦልሞስት ዝም ብለን እንደከፈትን ብቻ እንተዋቸዋለን፣ በቃ ባክ ባክ ብለን እንደምንተዋቸው። አፕሊኬሽኖች ግን ሁሉም አፕሊኬሽኖች ራን እያደረጉ ነው። ስለዚህ እነዛን ነገሮች ክሎዝ ማድረግ፣ አፖች እንደጨረስ ተጠቅመን ክሎዝ ማድረግ፣ ራን እንዳያደረጉ ማስቆም ነው። እነዛ አፖች ካላስቆምናቸው የባትሪያችንን ከፍተኛውን መጠን የሚወስዱት እንዲሁም እነዚህ ሶሻል ወይም ሶሻል ሚዲያ አፖች ናቸው ማለት ነው። ሌላኛው ነገር ቻርጀር ነው። የምንጠቀመው ቻርጀር ከኛ ዲቫይስ ጋር ኮምፓቲብል መሆን አለበት። ኮምፓቲብል ስን ኦሪጂናል የስልካችን ቻርጀር መሆን አለበት። ካልሆነውንም የምንጠቀመው ቻርጀር ምንም 100% ሊሆን ይችላል፣ ግን ወዲያው ከፍተን መጠቀም ስንጀምር 50-40 እያለ ወዲያውኑ የማለቅ ፕሮብለም ሊያሳይ ይችላል ማለት ነው። ስለዚህ ይህ እንዳይሆን ኦሪጂናል ቻርጀሮችን መጠቀም ይጠበቅብናል ማለት ነው። ለዚህ ይህንን ካደረግን እንግዲህ የስልካችን እድሜ ማራዘም እንችላለን ማለት ነው። እንግዲህ እስካሁን ወደ 8-9 አካባቢ ሺዎችን አንስቻለሁ። ከነዚህ ውስጥ እነዚህን መጠቀም የምንችል ከሆነ የስልካችን ባትሪ እድሜው ከፍ ይላል። ቶሎ ቶሎ እያለቀ ለቻርጅ አድርጉኝ ምናምን ችግር ውስጥ አንገባም። ስለዚህ ይህን ማድረግ ይጠበቅብናል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ስለተከታተላችሁኝ እጅግ አመሰግናለሁ። ሳብስክራይብ ማድረግ እንዳትረሱ። ቀጣይ ደግሞ ለእናንተ አሪፍ አሪፍ ነገር ይዤ እመጣለሁ። እንዲሁም ቢቀር የምትሉትን ነገር ከታች ኮመንት ላይ አስቀምጡልኝ። ለሌሎችን በማጋራት ሼር ምናምን አድርጉ። ቴንኪ